እንዴት ናችሁ? ዛሬ እንግዲህ ከተፎካካሪዎች በጣም ትላልቅ የሚባሉ ስልኮች በዋጋ ግማሽ ሆነው የቀረበ ስልክ ይዘንላችሁ መጥተናል። እሱም Redmi Note 12 Pro Plus 5G ይባላል። ስለሱ ስልክ አንዳንድ ነገሮችን አጫውታችኋለሁ። አብረን አንቦክስ እናደርገዋለን። አብራችን ቆዩ። ስልኩን እንግዲህ እንደከፈት ነው የምናገኘው የስልኩን ከበር አብሮ ይሰጠናል። ራሱ ስልኩ Xiaomi ከፍተኛ ዋት ያለው ቻርጀር የቻርጀር ኬብል አብሮ ሲማውጫ አለ። Paperworks እና ከቨሩ በስልክ ውስጥ እንግዲህ እነ iPhone 50 Pro Max የያዙትን Adobe Vision ቪዲዮ ሰፖርት እናገኛለን። Dolby Digital Audio Surrounding System አብሮት አለ። ጌም ተጫዋች ከሆናችሁ እንግዲህ ጌሚንግ የምትወዱ ከሆነ ስልክ ላይ 120 Hz refreshing rate ያለው ስክሪን አለው። ለጌም በጣም ቤስት ነው። ባትሪው 6 hours straight ይሰራል ብያችኋለሁ። ስለዚህ 6 hours straight ጌም ተጫዋችሁበት እንኳን ባትሪ ቢያልቅ በ120 ዋት ቻርጀሩ በ20 ደቂቃ ውስጥ ፉል ማድረግ ትችላላችሁ። እስከ 200 ሜጋፒክሰል ሳምሰንግ ካሜራ ሴንሰር ያለው ካሜራው ደግሞ በጣም ድንቅ ነው። ኢሜጅ ስታቢላይዜሽን አለው። ቪዲዮ ሲቀርጹ የምትንቀጠቀጡበት ነግላይዝ አድርጎ ቆንጆ የሆነ ቪዲዮ ይሰጣችኋል ማለት ነው። AI ሞድ አለው። የምታነሱትን ነገር ኢሚዲየትሊ ማወቅ ይችላል። ስለዛ ነገር ተረድቶ ቶሎ ብሎ ለዛ የሚያስፈልገውን የካሜራ ሴትአፕ ሴት ያደርግላችኋል ማለት ነው። በጣም የሚገርም ፎቶዎችን ማንሳት ትችላላችሁ። በተለይ ምሽት አካባቢ የምታነሷቸው ፎቶዎች በጣም አስገራሚና ውብ ናቸው። የዚህ ቪዲዮ ስፖንሰር እንግዲህ አብዱ ሞባይል ነው። እቺ ነው የመሰለች ቆንጆ ዕቃ ለቢሮ ስልኮ ማስቀመጫ ከፈለጓት እሱ ጋር ማግኘት ይችላሉ። አድራሻ ማራቶን ሞተርስ መገናኛ ይገኛል። ቪዲዮ እንግዲህ እስከ 4K በ60 ፍሬም ፐር ሰከንድ መቅረጽ ይችላል። ይሄ እንግዲህ በጣም ድንቅ ነው። ለማትረዱኝ ቆንጆ የሆነ ቪዲዮ መቅረጽ ይችላላችሁ ማለት ነው። ወይም ትላልቅ ስክሪኖች ላይ መቅረጽ የሚችል ቪዲዮ መቅረጽ ይችላላችሁ። ፍሮንት ሰልፊ ለምትወዱ እዛ ላይ 4K መቅረጽ ይችላላችሁ። ግን እኔ የምመክራችሁ ምንድነው ባክ ካሜራውን ብትጠቀሙት ነው። ለምን 200 ሜጋፒክሰል የትኛውም ስልክ አሁን በጊዜው የለም። በጣም ከሚያስገርመው ፊቸሩ ደግሞ ይሄን ስልክ እንግዲህ እንደ ሪሞት ኮንትሮል መጠቀም ትችላላችሁ። እንግዲህ ይሄ ስልክ IP153 ስፕላሽ ፕሮቴክተር አብሮት አለ። በሁለቱም ሲም እንግዲህ አሁን ዘመናችን ያመጣውን 5G ኔትወርክ ሰፖርት ያደርጋል። በአጠቃላይ ስልኩን ሪቪው ስናደርገው ይሄን ይመስላል። እንግዲህ በጣም ከፍተኛ ገንዘብ ሳናወጣ ጥሩ ስልኮች መግዛት እንደምንችል አይተናል። በሌላ ቪዲዮ እስከምንገናኝ ቻው።